ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁላችሁ። ምንድነው ዛሬ ማሳያችሁ? የፎሴት ፔ አካውንት አከፋፈት ነው ማሳያችሁ። ዛሬ ምንድነው አሁን ከዚህ በኋላ የኦንላይን ቢዝነስ የምሰራውን እንዴት መስራት እንደምትችሉ ምናምን ላሳያችሁ ስለሆነ ወደፊት የምሰራቸው ቪዲዮዎች ላሳያችሁ ነው። እንዴት ምን ምን ማድረግ እንዳለባችሁ ለዛሬ አሁን ፎሴት ፔይ አከፋፈት ነው ማሳያችሁ። ከዛ ቀጥሎ ደግሞ ትረስት ዋሌት አከፋፈት አሳያችኋለሁ ስቴፕ ባይ ስቴፕ። አሁን የፎሴት ፔይ አከፋፈት ነው ማሳያችሁ። ይህም ለመክፈት ክሮም ላይ ነው ቀጥታ የምንገባው። ክሮም ላይ ትገቡና ክሮማችሁ ላይ ከገባችሁ በኋላ እዚህ ሰርች ቦታው ጋር እንደዚህ ብላችሁ ትጽፋላችሁ። እንደዚህ ብላችሁ ትጽፉና ይህንን ሰርች ታደርጋላችሁ። ከዛ እዚህ ጋር ሬጅስተር ፎሴት ፔ የሚል አለ። ይህ እንደዚህ ይመጣላችኋል። ከዛ በመቀጠል ምንድነው እዚህ ጋ ዩዘር ኔም አስገቡ ይላችኋል። እዚህ ጋ ዩዘር ኔም እናንተ የፈለጋችሁትን ትሰጣላችሁ። እኔ አሁን ዝም ብዬ ለእናንተ ለማሳየት ስለሆነ እንደዚህ ብዬ ሰጠሁት። ከዛ እዚህ ጋ ኢሜል አስገቡ ይላችኋል። ኢሜል ታስገባላችሁ ኢሜላችሁን። እሺ ድጋሚ ሪፒት አድርጉት ይላችኋል። እዚህ ጋር አስገባለሁ። ከዛ ይህንን ጨረስን። ከዛ ደግሞ ፓስወርድ አስገቡ ይላችኋል። ፓስወርድ ስትሮንግ የሆነ ፓስወርድ ነው። እሺ ፓስወርድ አስገባው። ዚጋ እችን አይ አክሴፕት ትላላችሁ። ዚጋ ደግሞ ሰው መሆናችሁን ለማረጋገጥ ዚጋ እችን ስትነኳት እንደዚህ ያመጣላችኋል። ዚጋ ትመርጣላችሁ። ከዛ ቨሪፋይ ያደርግላቸው። አሁን በመቀጠል ምንድን ነው ሁሉንም እዚጋ ኢሜይል አስገብተናል፣ ፓስወርድ አስገብተናል፣ ዩዘርኔም አስገብተናል። ከዛ በመቀጠል ሳይን አፕ ነው የምንለው ማለት ነው። ሳይን አፕ እነዚህን ሁሉ ካሟላን በኋላ ሳይን አፕ ትላላችሁ። እዚህ ጋር ዩር አካውንት ወዝ ሰክሰስፉል ክሬትድ ፕሊዝ ኮንፈርም ዩር ኢሜል አድሬስ ቢፎር ሎጊን ይላል። እዚህ ጋር አሁን ኮንፈርም ማድረግ አለብን። ኢሜይላችን ላይ ሄደን ኮንፈርም ማድረግ አለብን። ወደ ኢሜይላችን እንሄዳለን። ኢሜይላችን ላይ እንሄድና የተላከልን ይኸው እዚህ ጋር ተልኮልናል። እዚህ ጋር እንገባና ምንድን ነው እቺን ኮንፈርሜሽን ሊንኩን እንነካዋለን። ከዛ ተመልሰን እዚህ ጋር ምንድነው ዩዘር ኔም ወይም እንትን ይለናል። እዚህ ጋር እኛ እናስገባለን። አሁንም እዚህ ጋር እናስገባለን። ይህንን ካፕቻውን ቬሪፋይ እናደርጋለን። አሁን ሳይን ኢን ነው የምንለው። እሺ እዚህ ጋር ደግሞ አሁን ኮድ ልኮልናል። ኮዳችንን እናመጣለን የሎጊን ማድረጊያ። እዚህ ጋር እንሄዳለን ድጋሚ
እዚህ ኮዳችንን ይዘን እናስቀባለን። ከዛ ሎጊን እንላለን ያመጣነው ኮድ። አሁን ይኸውላችሁ ተከፍቶልናል። ያው የፎሴት ፔ አካውንት ተከፍቶልናል። ያው ምንም የለውም እንዳለ ዜሮ ነው፣ ገና መስራት አልተጀመረም። እንደዚህ ተከፍቶልናል ማለት ነው። አሁን ምንድን ነው የሚቀረን? እዚህ ጋር ዊዝድሮል ለማድረግ ሊንክድ አድሬስ ማድረግ አለብን። ዲፖዚት እዚህ ጋር ሊንክድ ማድረግ አለብን፣ ከትረስት ዋሌታችን ወይም ከኮይን ቤዛችን ጋር ሊንክድ ማድረግ አለብን ዊዝድሮ ለማድረግ። ይህንን እንደዛ ዊዝድሮ ለማድረግ አሁን ሊንክድ ለማድረግ እዚህ ጋር ሊንክድ አድሬስ የምትለዋን ማለት ነው፣ እዚህ ጋር ዙም አድርገ የማሳያችሁ ሊንክድ አድሬስ የሚለውን እንነኳለን። እዚህ ጋር ይቅርታ እንመለሳለን። ሊንክድ አድሬስ የሚለውን እንነኳለን። እንደዚህ ሲመጣለን አሁን እኛ የፈለግነው እዚህ ጋር አድሬሳችን የቲያሪክስን አሁን ለምሳሌ ከትረስት ዋሌት ቲያሪክስ ከሆነ የቲያሪክስን ከትረስት ዋሌታችን ላይ እናመጣለን። ትረስት ዋሌት ላይ እንገባለን። እዚህ ጋር ከገባን በኋላ ያው የቲያሪክስ እዚህ ጋር ሪሲቭድ የሚለውን እንነካዋለን። ሪሲቭድ የሚለውን ከዛ በኋላ ኮፒ አድርገን ይዘን እንሄዳለን። ኮፒ አድርገን ከዛ በመቀጠል እዚህ ላይ ፔስት እናደርጋለን። ይህንን ካደረግን በኋላ ለዚህ የሆነ ስም እንሰጠዋለን። እኛ የፈለግነው ስም እንሰጠዋለን። ዝም ብለን በቃ ኤልቲ ብንለው ዝም ብለን ከዛ እዚህ ጋር ኮይኑን ማስተካከል አለብን። ኮይኑ የቲያሪክስን አድሬስ ስላመጣን ቲያሪክስ እንለዋለን። አሁን ምንድነው ሊንክ አሁን ሊንክ እንዳደረግን ማለት ነው። አሁን እዚህ ጋር ብንሄድ ያ አያችሁ ታረል ሊንክ አድርገናል። አድሬሱ ሊንክ አድርገናል ማለት ነው። እዚህ ጋር አድሬሱ ሊንክ አድርጎልናል። ዊዝድሮን ማድረግ እንችላለን ማለት ነው። እና ሌላው ደግሞ እዚህ ጋር የማሳያችሁ ኮይን ማለት ነው። አሁን ለምሳሌ እዚህ ጋር ስዋፕ ማድረግ እንችላለን ኮይኑን የቲያሪክስን ወደ ቢትኮይን መቀየር ምናምን ብንፈልግ ትሬድ ላይ እንገባና እዚህ ጋር ሶስት ሰረዛ ጋር እንገባና ትሬድ ላይ ኮይን ስዋፕ አለ። እዚህ ጋር ኮይን ስዋፕን ስንነካው ቢትኮይንን ወደ ፈለግነው ኮንቨርት ማድረግ እንችላለን። ወደ ፈለግነው አሁን ቢትኮይን ለምሳሌ ቢትኮይንን ወደ ቲያሪክስ ለመቀየር ብንፈልግ እዚህ ጋር ያው ኮንቨርት ቲያሪክስ ብንለውን ወደዚህ ይቀይርልናል ማለት ነው። አማውንታውን ዝም ብለን ብንጽፍ አሁን አማውንት የለውም። ዝም ብለን ብንጽፍ አንድ ሁለት ብንል እዚህ ጋር ያው ወደ ቲያሪክስ ለመቀየር ብንፈልገው የዚህን አክል ነው ማለት ነው። ኤክስቼንጅ የሚያደርግልን እንደዚህ ያለንም በእንደዚህ መልኩ ኤክስቼንጅ ያደርግልናል ማለት ነው። እና ያው የዛሬ ያሳየኋችሁ የፎሴት ፔ አከፋፈት ነው። አሁን ይህንን እንትን ካልን በኋላ ከዚህ ላይ ኦንላይን ላይ መስራት እንችላለን ማለት ነው። ቲያሪክስን እየሰበሰበን ወደ ፎሴት ፔ ላይ ማስቀመጥ እንችላለን ማለት ነው። እና በዚህ መልኩ የፎሴት ፔ አከፋፈት አሳይቻቸዋለሁ። እንደገባችሁ ተስፋ አደርጋለሁ። በሌላ ጊዜ ደግሞ የትረስት ዋሌት አከፋፈት አሳያቸዋለሁ። ከዛ በኋላ ኦንላይን ቲያሪክስ እንዴት ማግኘት እንደምችሉ፣ እንዴት መሰብሰብ እንደምችሉ ከዛ ቀጥሎ አሳያችኋለሁ። ሁሉንም ስቴፕ ባይ ስቴፕ አሳያችኋለሁ። ይህን ይመስላል የዛሬው። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።